If you want to be successful, learn from the other people's mistakes. Don't learn from the successful stories. Don't hate your competitors. Respect your competitors. Learn from him. I complained a lot when I was young because I think Bill Gates took all the opportunities for the Microsoft, and Steve Jobs, all these guys. There's no job, there's no great big stuff left for us. Jack Ma, ችግር ምንም ቢበዛ ያጠነክራል እንጂ አይገድልህም የሚል መርሁ ለስኬት እንዳቀረበው ዛሬም ይናገራል. 25 years old. Don't worry. Any mistake is an income, is a wonderful revenue for you. So I told myself and told my young people, before 20 years old, be a good student. ክብራትና ክብራን የቴደል ቲዩብ ተከታታዮች ሰላምታችን በያላችሁበት ይድረስ ተወዳጅ የሚዲያና የኮሙኒኬሽን ማዕከልና ቴደል ቲዩብ በዚህ ቲዩብ አማካኝነት የተለያዩ ሰዎችን የስኬት ታሪክ ሲያቀርቡላችሁ ነበር ይታወቃል ዛሬ ደግሞ ወደ ቻይና እንጓዛለን እንደምታወቀው ቻይናዊው የአሊባባ መስራች ሚስተር ጃክ ማ አዲስ አበባ ገብተው ከዶክተር አብይ አህመድ ወይንም ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር መነጋገራቸው ይታወቃል ለመሆኑ እኒህ ሰው ማናቸው ከየት ተነስተው የደረሱ በተለይም ደግሞ ከትንሽ ተነስቶ ማደግ በሳቸው ህይወት ውስጥ ምን ይመስላል የሚለውን ለማየት እንሞክራለን በነገራችን ላይ በሀገራችንም እጅግ በጣም በርካታ ስራ ፈጣሪዎች እንዳሉ ይታወቃል እንደነ በቀለ ሞላ ያሉ ሰዎች ከትንሽ ተነስተው እንቁላልን ከመነገድ አንስቶ የትልልቅ ሆቴሎች ባለቤት ለመሆን የደረሱ በርካታ ሰዎች አሉ። ከውጭ ሀገር ደግሞ ከቻይና ገና በ20ዎቹ የኢንተርኔት ቢዝነስን ጀምሮ በአለም ላይ ካሉ 20 ቢሊዮነሮች ተርታ ለመመደብ የቻለው ጃክ ማ ብዙ ነገር ያስተምራል ብለን ስላሰብን ስለሱ ጃክ ማ ማን ነው ስንል በጥቂቱ እናጫውታችኋለን። ተወዳጅ የሚዲያና የኮሙኒኬሽን ማዕከል እንግዲህ እንደነዚህ አይነት ሰዎችን ከውጭ ሀገር ከሀገር ውስጥም ያፈላለገ ስራ ፈጣሪዎች ለሌሎች ሰዎች ትልቅ አርአያ ናቸው ብሎ ስለሚያስብ እንደነዚህ አይነት ሰዎችን ታሪክ በየጊዜው እናቀርብላችኋለን የዛሬው ባለተራ ጃክ ማ ነው ጃክ ማ ማን ነው When you do entrepreneur just to learn some experience before 30 years old follow somebody go to a small company normally in a big company it is good to learn processing you are a part of a big machine But when you go to small company, you learn the passion, you learn the dreams. የ55 አመቱ ጎልማሳ ጃክ ማን አሁን በተገኘ መረጃ መሰረት የድርጅቱ አመታዊ ንጹህ ገቢ 49.7 ቢሊዮን የአሜሪካን ዶላር ነው። ይህ በኢትዮጵያ ገንዘብ ሲመነዘር ከ800 ቢሊዮን ብር በላይ እንደማለት ነው። የሶስት ልጆች አባት የሆነው ጃክ ማ የመጀመሪያ ኩባንያውን አሃዱ ብሎ የጀመረው በሆንግ ኮንግ ነበር። የቻይና ዓለም አቀፍ የንግድ አምባሳደር የሆነው ጃክ ማ በዓለም ካሉ 20 ቱጃሮች አንዱ ነው። ከሁለት አመት አስቀድሞ በዓለም ላይ ካሉ 50 ተላላቅ መሪዎች ሁለተኛ ደረጃን ለመያዝ የቻለ ነው እንደ ብሉምበርግ ዘገባ። ገና በወጣትነቱ ሃንግዙክ ኢንተርናሽናል ሆቴል ከሚኖሩ እንግሊዝኛ ተናጋሪዎች ጋር በመነጋገር የእንግሊዝኛ ክህሎቱን ማዳበር ጀመረ። የቱሪስት ጎብኚዎች እንግሊዝኛ እንዲማሩ የጣረው ጃክ ማ በጊዜው ቱሪስቶች ስሙን መጥራት ሲከብዳቸው ጃክ ብላችሁ ጥሩኝ አላቸው። ዩኒቨርሲቲን ወዲያው የተቀላቀለው ጃክ ማ ኮሌጅ ለመማር ብዙ ውጣ ውረድ ውስጥ ገብቶ ነበር። በ1988 በፈረንጆቹ ቀመር የዛሬ 32 ዓመት መሆኑ ነው በእንግሊዝኛ ቋንቋ ዲግሪ ያዘ። ዩኒቨርሲቲ ሳለ የተማሪዎች ካውንስል ኃላፊ የነበረው ጃክ ማ ትምህርቱን እንደጨረሰ የዩኒቨርሲቲ መምህር ለመሆን ችሏል። የሃርቫርድ የቢዝነስ ስኩል የመግባት ታላቅ ህልምና እቅድ የነበረው ጃክ ማ ሃርቫርድ ለመግባት 10 ጊዜ አመልክቶ ማመልከቻው ውድቅ ሆኖበታል። ሃርቫርዶች የቢዝነስ ተማሪ ቤት አትገባም አትችልም ብለው ሲያጣጥሉት ተስፋ ያልቆረጠው ጃክ ማ ደግሞ ስራ አመለከተ። በሁለት አመት ጊዜ ውስጥ 30 የተለያዩ ስራዎችን ያመለከተ ሲሆን ጃክ ማ አንዳቸውም ሊቀበሉት አልቻሉም። ጎበዝ አይደለም ሲሉ መልስ ሰጡኝ ይላል ጃክ ማ አሁን ያንን ዘመን ሲያስታው። But this is my advice to the young people 25 years old make enough mistakes don't worry
You fall, you stand up. You fall, you stand. Enjoy it. I'm 25 years old. Enjoy the show. Enjoy the show. I did not have a rich father. Tried 3 times for university. All failed. I applied for Harvard for 10 times. All failed. They don't even want to see me. For the last time, I went to the teacher's college, which was considered the 3rd or 4th class of my city. ጃክ ማ በ1994 የዛሬ 25 ዓመት 30 ዓመቱን አክብሮ ሲመለስ ስለ ኢንተርኔት ምንነት ሰማ። የመጀመሪያው ኩባንያ የትርጉም ኤጀንሲ ነበር። በ1995 ከአንድ ኮምፒውተር መምህር ጋር በመሆን የራሱን የኢንተርኔት ገጽ ጀመረ። ጃክ ማ በ1999 አሊባባን ከጀመረ በኋላ ስመጥር መሆን ጀመረ። ጃክ ማ በኢንተርኔት ቃዎችን በመሸጥ ሀብታም ለመሆን እቻለ ሲሆን ደጋግሞ በመሞከር ያምናል። ጃክ እንደሚለው ሰው የማይሞክር ከሆነ በፍጹም ሊሳካለት አይችልም ይላል። አሊባባ የተሰኘው የኢንተርኔት ድረገጽ የተጀመረ ሰሞን ገንዘብ ማግኘት ከባድ ነበር። ፈተናውም እንደዚህ አስቸጋሪ። ጃክ ማ ባንኮች ጋር ሄዶ አረ ብድር ስጡኝ ይሄንን ኩባንያ ለከፍት ፈልጌ ነው ሲላቸው እነሱ በዚህ ጉዳይ ገንዘባችንን አናነሳም አናወጣም ሲሉ ተስፋ አስቆራጭ ምላሽ ሰጡት። ዛሬ በአለም ላይ 800 ሚሊዮን በላይ የዓለም ህዝቦች አሊባባን ለመጠቀም ይገበያያሉ። ለመሆኑ እነዚህ በዛን ጊዜ ያጣጣሉት ሰዎች ዛሬ አሊባባን ሲያዩ ምን ይሉ ይሆን? በአሁኑ ሰዓት አሊባባ ከ14 ሚሊዮን በላይ ለሚሆኑ ሰዎች የሥራ ዕድል ፈጥሯል። ይህ ኩባንያ ማለትም አሊባባ ይሸጥ ቢባል እንኳን 480 ቢሊዮን ዶላር ያወጣል። ይሄ እንግዲህ በእኛ ሲመነዘር ከትሪሊየን የኢትዮጵያ ብር እንደማለት ነው። በ55 ዓመቱ ራሱን ጦረታ ያስወጣው ጃክ ማ ድርጅቱን ለወጣቶች አስረክቦ እርሱ ከ5 ዓመት አስቀድሞ ወደ መሰረተው ጃክ ማ ፋውንዴሽን ትኩረቱን ሰጥቷል። ጃክ ማ ችግር ምንም ቢበዛ ያጠነክራል እንጂ አይገድልህም የሚል መርሁ ለስኬት እንዳቀረበው ዛሬም ይናገራል። You learn how to do a lot of things at one time. So before 30 years old, it's not which company you go, it's which boss you follow. It's very important. A good boss teaches you differently. And before from 30 to 40 years old, you have to think very clearly, you're working for yourself if you really want to be entrepreneur. When you're 40 to 50 years old, you have to do all the things that you are good at. Don't try to jump into the new area. It's too late. You may be successful, but the rate of dying is too big. So 40 to 50, think about how can focus on things that you are good at. But when you are 50 to 60 years old, work for the young people. Because young people can do better than you. So rely on them, invest on them, making sure they're good. So when you are over 60 years old, spend time for yourself on the beach, sunshine, right? It's too late for you to change normally. But this is my advice to the young people. የስከበራችሁና የተወደዳችሁ የቴደል ቲዩብ ተከታታዮች፣ ተወዳጅ የሚዲያና የኮሙኒኬሽን ማዕከል እንደነዚህ አይነት ተላላቅ ስራ ፈጣሪዎች ወደ ሀገራችን በገቡ ጊዜ ወይንም ወቅታዊ ጉዳዮች ሲመጡ ስለነዚህ ተላላቅ ስራ ፈጣሪዎች ባለራእዮች ከትንሽ ተነስተው ትልቅ ቦታ ደረሱ ሰዎች አንዳንድ ጉዳዮችን እናቀርብላችኋለን። ዛሬም ለዚህ ነው ስለ ጃክ ማ ያቀረብንላችሁ። ተወዳጅ የሚዲያና የኮሙኒኬሽን ማዕከል እና ቴደል ቲዩብ ይህን ስላቀረቡላችሁ ታላቅ አክብሮት ይሰማችኋል። ወደፊትም እንቀጥላለን። ይህንን መሰናዶ ያቀረብኩላችሁ ከተወዳጅ ሚዲያና ኮሙኒኬሽን እዝራ እጅጉ ነበርኩኝ። መልካም ጊዜ ለኢትዮጵያ። ተጨማሪ ቪዲዮዎችን ትረካዎችን የቲቪ ሾዎችን ለማግኘት ሰብስክራይብ ማድረግ አይርሱ። ፍዛዜ ድንዛዜ ተካዜ የለም። እናመሰግናለን። ሰላም ፍቅር ህብረት ከሁላችን ጋር ይሁን። ሰብስክራይብ አው ሰብስክራይብ ሷ በተኑ ቀዩዋ ላይ ሰብስክራይብ የምትለዋ ላይ ክሊክ ሰብስክራይብ አሁን ሁሉ ያድርጓ።